የአዲስ ምዕራፍ ፕሮግራማችን ላይ ደርሰናል። አዎ ዛሬም አንድ ታሪክ ይዘንላችሁ መተናል። ተከታትለን እንመለስ። ስሜ እንዳወቅ ይባላል። ለቤቱ አንገና የመጀመሪያ ልጅ ነኝ ማለት ነው። ወለጋ ጀርቲ ወረዳ ነው የምንኖረው። በጣም ጎበዝ ነው አባቴ፣ ጎበዝ ገበሬ ነው። እህል የረከሰበት ሰው የተወደደበት ነው እዛ በቃ ገሩ ማለት። በጣም አሪፍ ኑሮ ስኖራል። ማር እንደ ጭቃ ነው የሚቦካው። ወተት ምንም እህል የእህል ችግር አናውቅም። ምን ልበልሽ፣ መግለጥ ራሱ ቃላት ያልጥረኛል። በቃ ሁሉ ነገር እዛው ስለሚፈራ ለጨው ብቻ ጨውና ዘይት ብቻ ነው እንግዲህ። በ12 ዓመቴ ተዳርኩኝ ማለት ተዳርኩኝ። መልካም ተረፈ ይባላል ባለቤቴ። እንደናት በቃ እንደ ባለቤት ሳይሆን እንደናት ሆኖ ማለት ነው ባለቤቴ። በጣም ነው የምንዋደድ። እዛ ልጅ አፈራን። ስራችንም ይሁን እንደዛው እንደ አባቴ እኔም ይሁን ግብርና ነው የምንሰራው። እዛ እርሻ ነው የሚያርሰው ባለቤቴ። እርሻ ያርሳል። እዛ በቃ ይው የማን ከብት ቆጠራ በቃ ስንት ጥማድ አለ፣ ስንት ላም አለ፣ ስንት ጎተራ አለ ተብሎ ነው እዛ እንትን የሚባለው እንጂ እንደዚህ ብር እና ናጠራቅም ምናምን ባንክ ቤት ምናምን አይታወቅም። አሁን ሀገሪቱ ታለችበት አንጻር ወሬ ተሚወራው እንደዚህ በሩቅ በሩቅ እንሰማን ጀመርን ማለት ነው። ሰው እኮ የሚሆነው አይታወቅም፣ የሚሄድበት አይታወቅም። በትንሽ ገንዘብ እንኳን ተሽጦ ለምን አይጠራቀም ምናምን ብርና ያዝ መሳፈሪያ እንኳን ይቸግራል ምናምን ስንላቸው ሰዎች አያረ ክፉ ፈጣሪ ያንጠው እንጂ ክፉ ነገር ቢመጣም በቃ እንደዚህ የሚያፈናቅልን ምናምን ነገር ቢመጣም አይጃቸው አልወጣም። እዚህ ሆኖ በቃ እዚህ ሞታለሁ እንጂ እኔ ወስጄ የት ላረጋችሁ ነው? ወይ ፊት አላመቻቸው የነገር ይመጣል ተብሎ ፊት አልታሰበ። እዚህ ሆኖ እንኖራለን ህይወታችን በቃ እስከ ፍጻሜ ህይወታችን የምድራዊ ህይወታችን እዚህ ሆኖ እንኖራለን ብለን ነው እኛ ጎተራ በጎተራ ከብት በከብት በቃ የት እንሄዳለን ታውን በኋላ እዚህ መሞት እንጂ ምናምን እያሉ ሰዎቻችንም ይላሉ። በቃ እነሱ ወሬ ይዘን እኛም ራስ ልጅ እንኳን አይደለም እነሱ እኛ ራስ ልጅ ይደርሰን ቤት ይዘን እኛ እንኳን ሽጠን እንተናነልም። በሩቅ ነው ተኛ ራቅ ያላል ትንሽ የአራት የአምስት ሰዓት ጎዳና ይሆናል። እዛ የሆነ ወንዝ አለ በጣም ትልቅ ወንዝ ማለት ነው ተሻግረን እንሄድበት። እዛ 25 ሰው ታርዶ ተጥሎ ተገኘ ምናምን እያለ እያደረ ይሻለው እንደሆነ ሸሽተን እንቆይ ብለው ባለቤቴና አባቴ እየወጡ ጫካ ማደር ጀመሩ። ወር ጫካ ተቀምጠዋል ማለት ነው ተዛሬ ነገ ይሻለዋል በማለት እኛ ላይ ደግሞ መጡና የአጎቴ ልጆች ሁለቱን በቃ ይኸው በካራ ነው በጥይት እንኳን አልመጡ በካራ የታርዶ ተጣሉ ማለት እነሱን ሲያርዱ በቃ የውኛ ቁርጣ ወቅን ተዘዋዳ የዛ ኑሮ እንደማንኖር ቁርጣ ወቅን ማለት ነው። እነዛ ሲያርዷቸው ለሊት ወጣ ነው እንጂ በጫካ በዶር ማደር ጀመርን። እኛም እንደወጣን ልጆች እያለቀሱ እየተራቡ ምናምን ጉንዳን ምናምን እየበላን ያራገፍን በቃ እያለቀስን ጫካ ማደር ጀመርን። በቃ የሚበላ የሚጠጣ ለልጆች አልያዝንም። ዝም ብለን አይደለም የሚበላ የሚጠጣ ቀርቶ ልብስም ቅያሪ ምንም አልያዝንም። ዝም ብለን ተመኝታችን ብድግ ብለን ለሊት በቅዠት ነው ይሄድ ነው ማለት በየዛፍ ላይ እያደርን 3 ቀን ቆየን። ተዛሬ ነገ ይሻላል በማለት አልሻል እየባሰ ሲመጣ በቃ ይው እየሄድን እንሙት ብለን ይው ጫካ ለጫካ መሄድ ጀመር። እንዴት ሆነን ነው ምናምን ስንላት እናታችን በቃ እንሂድ ስንላት አይ እዛው ገብቼ በቃ እየበላችሁ እየጠጣችሁ ብትሞቱ ይሻላል እንጂ እኔ ስትራቡና ስትጠሙ አላይም አለች። አንዱን በሻርቤ ትጠቀጥቃለች፣ አንዱን በአፉን በእጇ ትይዛለች። እንዳያለቅስባት ደግሞ ምክንያቱም ሲያለቅሱ የሰው ድምጽ ሲሰማ ታውን ታውን መጡብኝ፣ ታውን ታውን ያርዱኛል። እኔ በሆነስ በፊት በሆነ እኔ እንዳሸለጡ ልጆችን ሲያሰቃዩብኝ አለ እንጂ ምናምን እያለ ያቸውን ተጠቀጥቃለች በጨርቅ ማለት ነው። በአራተኛው ቀን ጫካ በሰንብተን 3 ቀን ሰንብተን በአራተኛው ቀን መንገድ ጀመርን። የምንመለስበትም አማራጭ አጣን። ወደ ቤታችን እንዳንመለስ ተስፋ ቆረጥን። ለነፍሴ ያለ በቃ ውሃም ወይ ይሰጣል ምን ይላል በየጫካው ስንሄድ ብሎ ሰው የመኪና መንገድ አሳየን ስንወጣ ለነፍሴ እያለ በቃ ያ የተባረከ ሰው የከተማ ሰው አገምሳ ስንደርስ ለነፍሴ እያለ መሳፈሪያ ሰጠን።
ወላለም ታርሩበት ይያለ ብር ሰጠን ሰው ያዋጣ ማለት ዳጓጥልን ብር ጎጃም ደረስን ተሳፍረን እዛ ከባቢ ያሉ ሰዎች ቆርቆሮ ለላቱ ማራፊያ ብለው መጠለያ ሰጡ በቃ ልጅ ዘውም ሜዳ ወርቀው ሲያቸው እዚ መጠለያ ለላቱ ብለው ሰጧቸው በመንግስት የተረዱ አሁን አሉ። ባለቤት የተዛቀድሞ ስለወጣ አዲስ አበባ ነበር የመጣው እሱ ወዴ ስለለ ለልኝነሱ ለላቱ ዘመጠለያ ያገኙ በመንግስት የተረዱ ነው ወዴ ሲመጣውኝ አዲስ አበባ ወጥቼ እሱ በሚዘራው ነገር ለልጅና ለኔ በልተን ይያደር ነበር ይው በሳዛት እየሰራይ ነበር እኮ እንደምንም ንጻ ግንባታ ነው እየሰራ ያለ እንደተለመደው ስራ ወድቀን ቤተክርስቲያን አርፈደን አላፊ ደውሎ ለሰኞ ስራ ሊፍቱን እንድትቀይረው አለ እሱን ተጀኘው በኋላ ገሰላም ብዬ እቤት የልጅ ጋር ወጭ እየተጫወትኩ ያለ ቤት የቁጭ ባልኩበት ሰዓት ስልክ ተደወለ ሳናሰው መልካም ተስድስተኛ ፎቅ ወድቋል ተሎኔ ተሏለኝ ጓደኛ ማለት ነው ወድቀን ለነገ ለሰኞ ስራ ጓትብናል ወር ቀየረው ዛሬ በትርፍሳት ተሰ ኦቨርታይም ተሰብለተ ተቀኑ 10 ሰዓት ላይ ሲቀየ እንትን ነው የዊንቸሩ ገመድ ተስድስተኛ ፎቅ ላይ ተቆረጠ ከዛ ቀጣ ማሬት ናገኘው ይሄ ራስ ፈንድቷል ራስ ጎንም ታዚ ላይ ፈንድቶ እየሰፈፈ ነው ያገኘዋቸው የፊቱ ጌጥ ነው አለቀስ ይብስ ብሎ ደሞ ተስፋ ባደረገበት ተስፋ አድርጌ በተቀመጥኩበት ላይ የአደጋ ተፈጠረብኝ አራርት ሆስፒታል ዘነዋል 11 ሰዓት ላይ ደረስና አራርት ሆስፒታል በጣም ተጎድቷል ደሙ ወደ ውስጥ ነው የፈሰሰው የግራግሩ ተሰብሯል ተዛዋደ ያው ላንድኛው ሰውነቱ ለቀዘቀዘ ቢስነከው ምንም የለም በቃ ባለቤቴን ቀብሬ 40 ቀን በኋላ ቤተሰቦችም ያሉበት የከፋ ህይወት ላይ ነው ያሉ በቃ አይደለም ምን ይስተልጅል ቀመል ለራሳቸው ራስ የሚበሉት የመንግስት ጄ ነው አጅ አይተው ነው የሚያሩ አይነይነቶ ማለት ዛሬ መጣነ እያሉ ተመልሼ ዘውልድ ብዬ እዚህ አዲስ አበባ መጥቼ ካሰው ጠይቄ ባይሆን የልጅ አንገትስ ተሚያወጣልኝ ነፍስስ ተሚያውቅ ይሆነኛል ካሳ ምናምን ልጠይቅ ብዬ ስለመጣ ወድቀንኛ ግዋ አላልንም ተኛ ፈቃድተኛ ትእዛዝ ውጭ ነው ያሉኝ ያልጠበቁት ነገር ስለሆነ ይባስ ነው ምገባበት አጣው ጓደኛው አብሮኝ ይሄደው ለጊዜው ሀዘንሽን እስተምትረጋጋ ይመረሽን እስተምታውቂው እኔ ጋር ሆኚ ያለኝ እሱ ጋር ነው አሁን የተቀመጥኩት እሱ ጋር ተጠግቼ ማለት ነው አራት አመት ነው ልጅ በጣም ያባቱ ፍቅር በጣም አለው ነበር ታባ ተኔ ይልቅ አባቱን የሚወደው ጧት ራሱ ስራ ሲሄድ ተነስተ ለሷ አብልቶ ምግብ ምናምን ያስፈልገው ነገር ተነስተሪ ብሎ ያን ሰርቼ ለሷ አብልቶ ነው የሚል ለኔ ሻይለኝ በዛ ለመደል ዛሬም ስልክ ሰዋራ ራስ ተጀለ ምን ጥቅ ያረግነ ማን ነው ይለኛል አላማነ እሳለቀስ የትዶ ነው ምናምን ይል ምን ሆነሽ ነው መታለቀሽ ሲለኝ መልካም ሙተዋል ምናምን ስለው አያ ምን ስራ ቦታ ነው ይሄደ ዝም በይ ስራ ቦታ ነው ይሄደ ልናል በያን ብስ ያረቀው
መቼ ነው ወደ ሀገራችን ምንድ መቼ ነው ዛ በቀሎ አለ በቀሎ ሸታ ታመጭልኝም ባቂላ ሸታ ታመጭልኝም ይላ መቼ ነው ዛ ሸታ አለበት ምንድ ይላ ለልጅ ምን ተብሎ ይነገራል የሀገራችን ሁኔታ በጣም ከባድ በትምህርት ደረጃ ማልተማርኩም በጉልበት የተራሩጨው ቤተሰቦች መርዳት እና ታኒም ተልጅ ማልፊ ቤተሰቦች መርዳት ፈልጋለሁ ምሰራበትና መንቀሳቀስበት ተስፋም አድርገው ነገር ባገኝ ታውም በኋላ በጣሪ በቃ ብሎ ሰው መሞቱና መሰደዱ መታረዱበኝ እንዲበቃ ታውም በኋላ በቃ እንዲል ሀገራችን ሰላም እንዲያደርግልን ሰርተን እንድንበላ በጣሪ እንዲባርግልን እመኛለሁ ታሪኩን ተመለከትን በብዙ ፈተና በብዙ ውጣውረድ ያለፈች ወጣትናት እንዳወቅ እዚ ስቱዲዮ ከኛ ጋር ከልጇ ጋር ተገኝታለች እንኳን ደህና መጣሽ እንኳን ደህና መጣሽ እንዴት ነሽ እንዳወቅ የበረታሽ ነው እስከናለሁ እንግዲህ እንዳወቅ ታሪክሽ ላይ ማይተናል ብዙ መሰናክሎችን አልፈሽ ከነበረሽ ካፕት ንብረት ተፈናቅላችሁ ከእንደገና ደግሞ እዚ ስትመጪ ያልፍልናል ድጋሜ ሰርተን እናገኛለን ብለሽ አስበሽ ባለቤትሽን በሞት አጥተሻል አሁን አዲስ አበባ ላይ ቁጭ ብለሽ ምንድነው ያሰብሽ ያለሽ ያለሽ ተስፋ ምንድነው ተዘመጥቼ ስነሱን ስጠይቅ እዚ ሰዎችን አገኛለሁ ትንሽ ልጅን ማሳደግበት ብዬ ነበር እንተዛም ላገኛል ቻልኩም አሁንም ይው መንገር ላይ ተማወደቅ ብዬ ጓደኛው ጋር ነው ያለሁት ምስሉ ላይ እንደተመለከትነው በጣም ትንሽ ጣባ ቤት ውስጥ ነው ልጅሽን ይዘሻለሽ እና በምን ሁኔታ ነው የምትኖሩት ለልጅሽ የሚያስፈልገው ነገር የምታገኙ እንዴት ነው ስራም እየሰራሽ ስላልሆነ ስራም አልሰራም የውሱ የልጁ እንደ ለመደው እንዳይሰቀቅ ምናምን ያለት ይችላል ነው ያረጋል ግን ልጁ እንደዛ እንደፊት ሊሆንልኝ አልቻለም በጣም ያለቅሳል እንደፊቱ ለህል ለገላ ሊጣጣልኝ አልቻለም ማን ነው ስሙ የታሰው መልካም ታሰው እንታወቅ ምንድነው የሚጠይቅሽ ጌታሰው ለምንድነው የሚያለቅሰው የፊት የለመደውን ፊትም ዛ ወለጋ ብዙ ነገር ባያቶች ፊት ለምዶ ነበር አሁን ግን ያ ቢደረግለትም ጥም ያንን አያሳይኛል በቃ ሰው ሌላ ስለሆነ ማለት አባቱ የደረሰበት ነገር ገብቶታል ማለት ነው አዎ የት ሄደ ይላል ስራ ቦታ ነው ሄደ አይመጣም ይለኛል አይ መጣም ተልስላይ ስራ ቦታን ሄደ ይመጣል ይላል አሁን እሱም ብዙ ነገሮች ያስፈልጉታል ትምርት መማር ነበርበት አልገባም የሚበላም ይጣጣለ ልጅ የሚያስፈልግ ብዙ ነገር አለ ከየት ነው የምታገኙት እሱን የባለቤትሽ ጓደኛስ ምን እየሰራ ነው አሁን እናንተንም ከራሱ ተርፎ ማስተዳደር ይችላል ተራሱ የኔ ፍትህ ስለሚዋደዱ የሱ ነው
ጓደኛ ስለሆነ እሱ ነገር ቸኩሮት ነው እንጂ ተራሱን ታርፍ ነገር የለውም። ለላቱ ተንካሪንም መጽናናቱንም እንዲሰጥሽ እንመኝልሻለን። አይዞሽ። ሀዘንን እርሱ ማለት ከባድ ነው ግን ዋጋ የለውም። ሀዘንን በማስታወስ ምናመጣው ወይ ምናተርፈው ነገር የለም። መጽናናቱን ይስጥሽ ነው ማለት። ወጣት ነሽ፣ ተሳሪያለሽ፣ ትለወጫለሽ። ነገ የተሻለ ቀን የተሻለ ብርሃን አለ። ዛሬ እንግዲህኛም ሰርተሽ የምትለወጪባቸውን ወደ አዲስ ህይወትሽ ምዕራፍ ከዚህ በኋላ አዲስ ህይወት ጅማሮ ስለሚኖርሽ የሚያስገቡሽን ስጦታዎችን እናበረክትልሻለን። ስራን እስክትጀምሪ ራስሽን እስክታጽናኚ ለአንድ አመት የሚሆን የተመቻቸ ለዚህ ሰዓት የሚያስፈልጉሽን እቃዎችን ባሟላበት ሁኔታ ቤት አዘጋጅቶልሻል። በጣም ደስ ነው። ሌላው ደግሞ ስራ እንድትሰሪና ላንቺና ለልጅሽ መተዳደሪያ የሚሆን ነገር እንድታመቻቺ ኢቢኤስ ቴሌቪዥን ዘመናዊ የኤሌክትሪክ ምጣድ እንዲሁም ደግሞ ለስራ ማስጀመሪያ የሚሆን 1 ኩንታል ጤፍ አበርክቶልሻል። እሺ፣ አመሰግናለሁ። በጣም ነው የማመሰግነው። ራስሽን ማሳደግሽ በሙያም በትምህርትም ታግዘሽ ስራ እንድትሰሪ ስካፌር የሆቴልና የምግብ ማሰልጠኛ ተቋም በነፃ የምግብ ዝግጅት ትምህርት እንድትማሪ በሙያም እንድትሰሪበት እድሉን አመቻችቷል። እንዲሁም ደግሞ እንዳወቅ እንግዲህ 4 አመቱ ነው። አባቱ በህይወት ቢኖር ኖሮ ዘንድሮ ትምህርት የሚጀምርበት ነበር። ስለዚህ የትምህርት ወጪውን ሙሉን ሸፍኖ የኢቢኤስ ቴሌቪዥን ጌታ ሰውን ወደ ትምህርት ቤት እንልከዋለን ማለት ነው። አመሰግናለሁ። ካሳለፍሽው ችግር የተለያዩ ብዙ ነገሮችን አይተሻል። ታሪክሽ ላይም በደንብ ነግረሽናልና የስነ ልቦና እርዳታ እንደሚያስፈልግሽ ተገንዝበናል። ስለዚህ ኢቢኤስ ቴሌቪዥን ላንቺም ለልጅሽም ደግሞ የስነ ልቦና እርዳታ የምታገኙበትን ነገር አመቻችቶልሻል። በርካታ አንቺን መሰል ሰዎች የዚህ ችግር ገፈት ቀማሽ ሆነው በየቦታው ደራሽ ያጡ በጣም ለቁጥር አዳጋች የሆኑ ሰዎች አሉ። በየቦታው መጽናናትን ስለሽ የተለየ ነገር ነገን ካንቺ እናያለን ብዬ አስባለሁ። ስለዚህ ለሀገራችንም ቢሆን አምላክ ምሕረቱን ሰጥቶን ከዚህ ችግር የምንወጣበትን ጊዜ በጋራ ከመጸለይ ውጭ ሌላ ምንለው ነገር የለምና እግዚአብሔር ያጽናሽ። ይሄ ጊዜ ያልፋል። ለመላው ደራሽ ላጡ ሕዝቦችም አምላክ በያሉበት እንዲደርስላቸው እመኛለሁ። አሜን አሜን። እግዚአብሔር ያጽናሽ። እንዳወቅ ነገ በተሻለ ነገር የተሻለ ሕይወት ላይ ደርሰሽ ደግሞ ዳግም ለመገናኘት ያብቃል። ሀገራችን ስደቱ ሞቱም ሆነ እንግልቱ ራቡ በእኛ በቃ ብሎ ፈጣሪ ሰላም ያምጣልን ነው የምለው። እግዚአብሔር ለሚመጣው ትውልድ ይህን እንዳያሳይን ነው የምለው። በተረፈ ደግሞ እናንተንም ተጨለማ ወጥታችሁ ወደ ብርሃን መንገድ ወደ ብርሃን ህይወት ለመራችሁኝ አመሰግናለሁ። በጣም ነው የማመሰግነው። እኛም እጅግ በጣም እናመሰግናለን። ቀጣዩ ዘመንሽ ህይወትሽ የተሳካና የደስታ እንዲሆንልሽ እንመኛለን። የአዲስ ምዕራፍ ዝግጅታችን ይህንን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።